የኤርትራ ከፍተኛ የጦር መኮንኖች ጉብኝት መልእክት ምንድን ነው ሰሞንኛ የኤርትራ የጦር አዛዦች ጉብኝት ለሰላም ስምምነቱ ገቢራዊ በጎ ሚና እንዳለው ተንታኞች ይናገራሉ ከሰሜኑ ጦርነት ማብቃት በኋላ ለመጀመሪያ ጊዜ የተካሄደው የአዛዦች ጉብኝት ለመቀራረብና አመኔታን ለማግኘት ያስችላል ተብሏል የኤርትራ ከፍተኛ ጦር ልዑክ ካለፈው እሁድ ጀምሮ እስከ ትላንትና ምሽት ድረስ በኢትዮጵያ ጉብኝት ሲያደርግ ቆይቷል በብሔራዊ ደህንነት ኤጀንሲ ኃላፊ ብርጋዴር ጀኔራል አብርሃ ካሳ የተመራው ልዑክ የተለያዩ የደህንነትና የመንግሥት ተቋማት የጎበኘ ሲሆን ጉብኝቱ የሁለቱ ሀገራትን መልካም ግንኙነት አካልና ሀገራዊ የውትድርና ትብብራቸውን ለማጠናከር ያለመ መሆኑን የኤርትራ ባለሥልጣናት ተናግረዋል አዲሱ የትግራይ ጊዜ አስተዳደር በአዲስ አበባ ከከረመና እንደ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ያሉ ተቋማትን በጎበኘ በማግስቱ የተጀመረው የኤርትራ ጦር አመራሮች ጉብኝት ከህዳሴው ግድብ እስከ አየር ኃይልና ሌሎች ተቋማትን አካሏል ከፍተኛ የጦር አዛዦች ከሰሜኑ ጦርነት በኋላ ኢትዮጵያን ሲጎበኙ ወይም በይፋ የመጀመሪያ ነው በኢትዮጵያ በኩል የጉብኝቱ ዓላማ በይፋ ባይነገርም ኤርትራ በጦርነቱ የነበራት ሚና በሰላም ስምምነቱና በሀገራቱ ግንኙነት ላይ አወንታውያን ደምታ እንደሚኖረው ተንታኞች ለአልአይን አማርኛ ዘግበዋል ሲል ከአልአይን አማርኛ ጋር ቆይታ ያደረጉ ሰሞንኛ ጉብኝቱን የአገራቱን አጋርነት ዋጋ መስጠት ለሰላም ስምምነት ገቢራዊነት ስጋትን ለመቀነስ በበጎ ተመልክተውታል የባህር ዳር ዩኒቨርሲቲ የፖለቲካ ሳይንስ ና የዓለም አቀፍ ግንኙነት መምህር የሆኑት አበበ ይርጋ የኤርትራ ጦርን ሚናና የሰላም ስምምነቱን ሀገሪቱ ከኢትዮጵያ መተማመኛ እንደምትፈልግ ገልጸዋል ህወሃት ተነስቶ እንዲተኩስላት አትፈልግም ሉዓላይነቷ እንዲደፈር አትፈልግም ለተጨማሪ ጥቃት ለመዳረግ ዋስትና ትፈልጋለች ያለው ሁኔታ ማወቅ ትፈልጋለች ሲሉም ተናግረዋል የጎበኟቸው ቁልፍ የድህነት ቦታዎች ነው ይህ ደግሞ የኤርትራ መንግሥት ምን ያህል እንደምናቀርበው እምነት እንዲያሳድርብን እንደምንፈልግ ማሳያ ነው ብለዋል መምህሩ የህግና የፖለቲካ ተንታኝ የሆኑት ቶማስ ታደሰ የትግራይ ጊዜ አስተዳደርም ከቀናት በፊት ብሎም ተመሳሳይ ጉብኝት ማድረጉን በመጥቀስ የኤርትራ ልዑክ ጉብኝት በዋናነት ከዚህ ጋር የተያዘ ነው ሲሉ ለአልአይን አማርኛ ተናግረዋል ከጦርነቱ በኋላ ውስብስብ ፖለቲካና የአስተላለፍ አይቀሬ አይቀሪ ነው የሚሉት ተንታኙ ጉብኝቱም የዚህ አካል ሳይሆን አይቀርም ሲሉ ገልጸዋል ጉብኝቱ በምስል እንዲታይ ተፈልጓል የህወሀትና የትግራይ ጊዜ አመራሮች ላደረጓቸው ጉብኝቶች ውይይቶች ምላሽ የሚሆን ነገር ከኤርትራ መስጠት እንደታሰበ ያሳያል በማለት እስካሁን ይፋ መግለጫ አለመሰጠቱንና ጉብኝቱ ለበርካታ ቀናት በተለያዩ ተቋማት መዝለቁን በመጥቀስ ተናግረዋል ለኤርትራ መተማመኛ መስጠትን በተመለከተ መተማመኛው ለሰላም ሚና ቢኖሮም ኢትዮጵያ ከቃል ያለፈ እርምጃ ያስፈልጋታል ባይ ናቸው መሬት ላይ ሲወርድ ይህ መተማመኛ በምን አግባብ ነው የሚሰጠው ምክንያቱም የኤርትራ መንግስት ከበፊት ጀምሮ ህወሀትን የሚከሰው የጦር ፍላጎት ያለው መንግስት እንዲረጋጋ የማይፈልግ ምዕራባያን ኃይሎች ጋር አብሮ ከኤርትራ በተቃራኒ የሚሰራ እያለ ነው ስለዚህ እነዚህ ነገሮች እንደሚቆሙ ማረጋገጫና መተማመኛ መስጠት ይቻላለ ወይ ትልቁ ጥያቄ ነው ምክንያቱም በአፍ ሊባል ይቻላል ፎቶ መነሳት ስብሰባዎችን ማድረግ ቀላል መሬት ላይ የወረደ ዘላቂ ግንኙነት ግን ወደ ህዝብ መውረድ አለበት ይላሉ አቶ አበበ ይርጋ የፕሪቶሪያው የሰላም ስምምነት ሙሉ ለሙሉ ተፈጻሚ የሚሆነው በጦርነቱ በቀጥታና በተዘዋሪ የተሳተፉ ሰለባ የሆኑ አካላት መሳተፍ ሲችሉ ሲሉም ይናገራሉ ጦርነቱ እንዳገረሸ እንደ ኤርትራ አይነት ያሉ ወገኖች መሳተፍ ወሳኝ ነው ሲሉ የሰላም ስምምነቱ በሁለቱ ፈራሚዎች ቅቡልነት ብቻ የሚፈጸም አደለም በማለት ይሞገታሉ በጦርነቱ የተሳተፉ ወገኖች መወያየታቸው አካሄዱን መረዳታቸው ማወቃቸው ስለሚያስፈልግ ጉብኝቱ ለኢትዮጵያና ኤርትራ ግንኙነት ጥሩ ነገር ይፈጥራል ብለው እንደሚያስቡ ተናግረዋል ኤርትራ በሰላም ስምምነቱ ተሳታፊ ባትሆንም የውጭ ኃይሎች የሚለው አገላለጽ ኤርትራን ለማመልከት እንደሆነ የሚጠቅሱት ተንታኙም ሰላማዊ ሁኔታ ለመፍጠር በሚቻልባቸው መንገዶች ላይ በዚህ ጉብኝት ውይይት ይደረጋል ብለው ይጠብቃሉ ለሁለት ዓመታት በዘለቀው የሰሜን ኢትዮጵያ ጦርነት ኤርትራ የጥቃት ሰለባ ከመሆን ባለፈው ወታደሮቻችንን አሰማርታ ተዋግታ ከዚህም ባሻገር ሰፊ የሰብዊ መብት እሰት መፈጸሟ ይነገራል ባለፈው ታሳስ 2015 ዓ ም በደረሰው የሰላም ስምምነት ሀገሪቱ ደስተኛ አይደለችም የሚሉ ተንታኞች የሀገራቱን ግንኙነት ያሻክራል ይላሉ ምንም እንኳን ኢትዮጵያ መንግስት በዚህ ባይስማማ ሰሞንኛ የጦር አዛዦች ጉብኝት ግን ይህን ያህል የሀገራቱ ግንኙነት ይደነቃል በማለት የፖለቲካ ሳይንስ ዓለም አቀፍ ግንኙነት መምህሩ አበበ ይርጋ የሀገራት ግንኙነት መስመር የሚይዘው በህግ ማዕቀፍ ሲደገፍ ነው የሁለቱ ሀገራት ግንኙነት ግን ምን ላይ የተመሠረተ እንደሆነ ግልጽ አደለም ይላሉ ይህ ሀገራቱ ግንኙነት ተቋማዊና ቀጣይነት ያለው እንዲሆን የሁለት ግለሰቦች ከሚመስል ግንኙነት መውጣት እንዳለበት ያሰምራሉ ይህ ግንኙነት መርህ ላይ ከተመሠረተ ኮሽ ባለ ቁጥር የሚደበዝዝ እንደሚሆን በመናገር አሁንም ስጋት እንዳለ የሚያነሱት አንበበ እርጋ ፍላጎት ጥቅምንና የተለያዩ እሳቢዎችን የለየ ግንኙነት እንደሚያስፈልግ ገልጸዋል የዕለቱ ዜናዎቹን በጥቂቱ እናስደምጣችሁ በትግራይ ክልል የትምህርት ሁኔታ ለመምከር በሚኒስትር ደኤታ ዶክተር ሳሙኤል ክፍል የተመራ የፌዴራል ልኡካን ቡድን መቀሌ ገብቷል ከባህር ዳር ወደ ጎንደር የሚወስደው መንገድ በመከላከያ ሰራዊት እንደተዘጋ ታውቋል ራያና ቆቦ አካባቢ የኢንተርኔት አገልግሎት መቋረጡ ተሰምቷል የኤርትራ ጦር በትግራይ ከሚፈጽማቸው ወንጀሎች በተጨማሪ የተለያዩ ኃይሎችን አስታጥቆ በክልሉ እያሰማራ ነው ሲል የትግራይ ጊዜ አስተዳደር ከሷል ጉብዬ ላይ ስለተፈጠረው ሁነት ከቦታው ያገኘነው ነው መረጃም አለም እሱንም እናደርሳችኋለን አብራችሁን ከቆያችሁ አዳዲስና ሰበር መረጃዎችን ከሀገር ውስጥና ከውጭ አስተናድተን ወደ እናንተ ይዘን መተናል ቴዲ ቲዩብን ላይክ ሰብስክራይብ ሼር ያደረጋችሁ እንዲሁም ዘውትር የምንለቃቸው ቪዲዮዎች ምልክቶች እንዲዘርሷችሁ የድወል ምልክቱን በመጫን ቤተሰብ ሁኑ ብለናል ወደ ዋና ዜናዎቹ እናልፋለን ርዕሰ ጉዳዮችን ነበር ያደመጣችሁት የኤርትራ ጦር በትግራይ ከሚፈጽማቸው ወንጀሎች በተጨማሪ የተለያዩ ኃይሎችን አስታጥቆ በክልሉ እያሰማራ ነው ሲል የትግራይ ጊዜ አስተዳደር ከሰሰ ያም ሆኖ ጊዜ አስተዳደሩ በአጎራባቸ አማራና አፋር ክልሎችን ጨምሮም ከሁሉም ማይሎች ጋር መልካም ግንኙነት ለመፍጠር እንደሚፈልግ ገልጿል የክልሉ ጊዜው አስተዳደር ከፕሬዚዳንት ጌታቸው ረዳ ጋር ትላንትና ለጋዜጠኞች በሰጠው መግለጫ የኤርትራ መንግስት የሚያስታጥቃቸው ትንሣኤና ዴምህት የተባብሉ ኃይሎች ትግራይ ውስጥ በዝርፊያ ተሰማርተዋል ይህንንም የፌዴራል መንግስት እንዲያውቀው መደረጉን ጠቁመዋል ከዚህ በተጨማሪ አቶ ጌታቸው ረዳ የሚመሩት ጊዜ አስተዳደር ከአጎረባች የአማራና አፋር ክልሎች ጨምሮ ከሁሉም ኃይሎች ጋር መልካም ግንኙነት ለመፍጠር እንደሚፈልግ ገልጿል ከሁሉም ጋር ሰላም እንፈልጋለን ስንል ከኤርትራ ጭምር ነው ያሉት ጌታቸው ረዳም የኤርትራ መሪዎች ወደ ሰላማዊ መድረክ እንዲመጡ ጥሪ አቅርበዋል አሁን ባለው ሁኔታ ግን የኤርትራ ጦር በትግራይ መሬት ውስጥ ሆኖ በራሱ የተለያዩ ወንጀሎችን እየፈጸመ የሚያስታጠቃቸው ትንሣኤና ድምህት የተባሉ ቡድኖች በዝርፊያት ሰማርተው እንዳሉ ጠቁመዋል ይህ ቶሎ እንዲስተካከል ከፌዴራል መንግስት ጋር ተነጋግረናል ኃላፊነቱ የእርሱ ስለሆነ ስለዚህ ያስወጣል የሚል ከበፊቱ የተሻለ እምነት አለኝ አሁን ሲሉ አክለዋል አቶ ጌታቸው ረዳ ትላንት በወቅታዊ ጉዳዮች ላይ ለሀገር ውስጥና የውጭ መገናኛ ብዙሐን በሰጡት መግለጫ ከጦርነቱ በኋላ በተፈረመው የሰላም ስምምነት መሰረት በትግራይ አስተዳደርና የፌዴራል መንግስት መካከል ስላለው ግንኙነት አንስተዋል ግንኙነቱና መተማመኑ በሂደት እየጠነከረ መሆኑም ገልጸዋል በፌዴራል መንግስት ይሁንታ የተቋቋመው የትግራይ ጊዜ አስተዳደር የገንዘብ መጠን ባይጠቅሱም ስራ ሊጀምር የሚያስችል በጀት ማግኘቱን ተናግረዋል በቀጣይም ያለፉት ሁለት ዓመታት ድጎማ ከፌዴራሉ መንግስት እንደሚጠየቅ ገልጸዋል። አቶ ጌታቸው በንግግራቸው የተለቀቀልን በጀት ስራ ለማስጀመር የሚያስችል አቅም የሚፈጥርልን ነው የሚል እምነት ተቋርጠው የነበሩ የውሃ ሴፍቲኔት ጨምሮ በርካታ በቢሊዮኖች የሚቆጠር ገንዘብ የሚያንቀሳቅሱ ፕሮጀክቶች እንደሚቀጥሉ ተግባብተናል ቶሎ ወደ ስራ ለመግባት የሚያስችል ሁኔታም እንፈጥራለን ብለዋል ከበጀት ጋር ተያይዞ በክልሉ መንግስት ሰራተኞች ስለሚጠበቀው የደሞዝ ጉዳይ የተናገሩት አቶ ጌታቸው ረዳ የተከማቸ ደሞዝ ይከፈለናል የሚል በትግራይ የመንግስት ሰራተኞች ያለው ግምት የተሳሳተ ነው ሲሉ ገልጸዋል ከፌዴራሉ መንግስት በተጨማሪ የትግራይ ጊዜ አስተዳደር ከሌሎች ጋር ስለሚኖረው ግንኙነት ያነሱት ረዕሰ መስተዳድሩ ከአጎረባች የአማራና አፋር ክልሎች ጨምሮም ከሁሉም ጋር መልካም ግንኙነት ለመፍጠር ፍላጎትና ዝግጁነት አለን ብለዋል በተለይ ከአማራ ክልል ጋር ስላለው ግንኙነት ያነሱት አቶ ጌታቸው የክልሉ አስተዳደር ችግሮችን በሰላማዊ ና ህጋዊ መንገድ ለመፍታት እንደሚፈልግ መግለጹ የሚበረታታ ነው ያሉ ሲሆን ማንኛውም ኃይል ከትግራይ የወሰደውን መሬት ይሁንም የንብረት ግን መመለስ እንደሚገባው ጠቁሟል ከዚህ በተጨማሪ የትግራይ ጊዜው አስተዳደር ከኦሮሚያ ክልላዊ መንግስት ጋር መልካም ግንኙነት መጀመሩን የገለጹ ሲሆን የኦሮሚያ ክልል መንግስት ለትግራይ በግብርናውና ትምህርት ዘርፎች ለመደገፍ ቃል መግባቱ በአንዳንዱም ተግበራዊ ስራ መጀመሩን አንስቷል ከዚህ በተጨማሪ የፌዴራሉ መንግስት ከኦነግሸን ይሁን ከሌሎች የታጠቁ ኃይሎች ጋር ያለውን ግንኙነት በሰላም ለመፍታት ጥረት እያደረገ መሆኑን እንረዳለን ችግሮች በኃይል ለመፍታት የሚደረግ ጥረት ትክክል አለመሆኑን እናምናለን የፌዴራል መንግስት ከኦሮሞ ታጠቂዎች ጋር የሚያደርገውን የሰላም ስምምነት በሙሉ ልብ እንደግፋለን ሲሉ ተናግረዋል እዚህ በተጨማሪ በጦርነት ወቅት ስለተፈጸሙ ወንጀሎች ተጠያቂነት ዙሪያ አስተያየታቸውን የሰጡት ርዕሰ መስተዳድሩ ከሀገራዊ ሽግግር ፍትህ በተጨማሪ አለም አቀፋዊና ገለልተኛ የዳኝነት ስርዓት እንደሚያስፈልግ ገልጸዋል ከባህር ዳር ወደ ጎንደር የሚወስደው መንገድ በመከላከያ ሰራዊት እንደተዘጋ ታወቀ ከተዘጋው መንገድ በቅርብ ርቀት ላይ የክልሉ ልዩ ኃይል ካምፕ ይገኛል ከዛሬ ማለዳ ጀምሮ ከባህር ዳር ወደ ጎንደር የሚወስደው መንገድ ወረታ ከተማ አካባቢ በመከላከያ ሰራዊት መዘጋቱን የአዲስ ዘቤ ምንጮች ከስፍራው ገልጿል ሲል አዲስ ዘቤ አስነብቧል መንገዱ በመንግስት የመከላከያ ስራዊት ኃይል አባላት የተዘጋ ሲሆን አዲስ ዘይቤ ምክንያቱን ለማጣራት ያደረገው ሙከራ እንዳልተሳካለት በጽሑፉ ላይ አስፍሯል መንገዱ የተዘጋው ደቡብ ጎንደር ወረታ ከተማ ላይ ሲሆን ከተዘጋው መንገድ በቅርብ ርቀት ትልቅ የአማራ ክልል የልዩ ኃይል ካምፕ ይገኛል ሰሞኑን የልዩ ኃይል ትጥቅ መፍታት ወሬ በማህበራዊ ሚዲያ የትስስር ገጾች በስፋት መዘዋወሩን ተከትሎ በክልሉ መዲና ባህር ዳርን ጨምሮ አንዳንድ የክልሉ አካባቢዎች ውጥረት መፈጠሩን ዘግበዋል አማራ ክልል ልዩ ኃይልና በፌዴራል የጸጥታ ኃይሎች መካከል ውጥረት መፈጠሩ ተገለጸ የአማራ ክልል ልዩ ኃይል በግዴታ ትጥቅ ለማስፈታት እንቅስቃሴ በመጀመሩ በአማራ ክልል የተለያዩ አካባቢዎች በክልሉ ልዩ ኃይልና በፌዴራል ተቋማት መካከል ከፍተኛ ውጥረት መፈጠሩን የአማራ ብሔራዊ ንቅናቄ አብን አስታወቀም የክልሉ ልዩ ኃይል ያለበቂ ዝግጅት ውይይት የጋራ መግባባትና መተማመን ሳይደረስ በድንገትና ያለበቂ የጸጥታ ዋስትና ለማፍረስ መንግስት ያሳለፈው ውሳኔና ውሳኔውን ለማስፈጸም እየሄደበት ያለው መንገድ ኃላፊነት የጎደለ መሆኑን አብን አስታውቋል ጉዳዩ በአማራ ክልል ብቻ ሳይወሰን በአገር አቀፍ ደረጃ ከፍተኛ ለመረጋጋት የሚፈጠር መሆኑን ክልሉንና ኢትዮጵያን ወደ ሌላ የቀውስ አዙሪት የሚከት አደገኛ አካሄድ መሆኑን አብን ለፌዴራል መንግስትና ለአማራ ብሔራዊ ክልላዊ መንግስት አሳስቧል በመሆኑን የገዢው ፓርቲ ስራ አስፈጻሚ ውሳኔውን በአፋጣኝ እንዲቀለብስና ከአማራ ክልል መንግስትና ከክልሉ ህዝብ ጋር በጉዳዩ ላይ ውይይትና ምክክር እንዲያደርግ አብን ጠይቋል በካምፕና በገዳጅ ላይ ተሰማርቶ የሚገኙ የአማራ ክልል የልዩ ኃይል ፖሊስ አመራሮችና አባላት በሙሉ የተፈጠረው ሁኔታ ከቁጥጥር ውጭ እንዳይወጣ ጥንቃቄ እንዲያደርጉ አሳስበዋል ልዩ ኃይሉ በጥንቃቄና መረጋጋት ራሱን እንዲጠብቅ የተፈጠረውን ችግር በውይይትና በመነጋገር እንዲፈታ አብን ጠይቋል ጉብዬ ላይ ስለተፈጠረው ሁነት ከቦታው የተገኘ መረጃ ነው የተባለውን ወደ እናንተ ልናካፍላችሁ ወደናል ከረፋዱ ሶስት ሰዓት አካባቢ ነበር በመከላከያ ሰራዊትና በአማራ ልዩ ኃይል መካከል አለመግባባቶች የተፈጠሩት ከቀናት በፊት እዚሁ ጎብዬ የአማራ ልዩ ኃይል ሰፍሮም የከተማዋን ሰላም ሲያስጠብቅ ቆይቷል ይህ በእንዲህ እንዳለ ምን እንደሆነ ሳይገባን ትላንት ከሰዓት ብዛት ያለው የመከላከያ ሰራዊት ከተማውን ጫፍ ላይ በተለምዶም አለማ መቃብር ተብሎ በሚጠራበት ቦታ ላይ በመስፈር አጠገቡ የነበረችንም ተራራ ወጥሮ ያዘ በመቀጠልም ዛሬ ላይ ከረፋዱት ሶስት ሰዓት አካባቢ መከላከያው መንገድ በመዝጋት የትኛውም ተሽከርካሪ እንዳያልፍ ይህን ያየው የአማራ ልዩ ኃይል ነገሩ ገባውና ሁሉም ልዩ ኃይል በተጠንቀቅ ቆመ ቆይቶ የገባን ቢሆንም ይህ ሁሉ ዝግጅት የተጠቀመው ልዩ ኃይል ትጥቁን ለማስፈታት የከበባ ስራ እየተሰራ ኖሯል ሆኖም በተጠንቀቅ የተቀመጠው ልዩ ኃይል ትጥቁን በማንሳት ተኩስ ጀመረም ተኩስ እንደተጀመረም ዘጊቶ የነበረው መንገድ መከላከያ ክፍት አደረገና ወደ ተራራው በመውጣት ከባድ ምሽጎችን በመስራት ቦታ ያዘ ልዩ ኃይሉም ካለበት ቦታ በመነሳት ከከተማው ትንሽ ራቅ ያለ ቦታ ላይ ሰፍሮ ከሚገኘው የፋኖ ኃይል ጋር ለመቀላቀል እንቅስቃሴ ጀመረም አሁን ላይ ተኩሱ ረግቧል ትኩረት ይሻል ይላል ጊዮን አማራ ከተሰኘ ሚዲያ ያገኝነው መረጃ ነው ራያ ቆቦ አካባቢ የኢንተርኔት አገልግሎት መቋረጡ ተሰማ። በአማራ ክልል ራያ ቆቦ አካባቢ ከዛሬ ርፋት ጀምሮ የኢንተርኔት አገልግሎት መቋረጡን አዲስ ማለዳ የተሰኘው ተነባቢ ዲጂታል ሚዲያ ከከተማው ነዋሪዎች ሰምች ሲል ዘግቧል የከተማው ነዋሪዎች ረፋድ አካባቢ የተቋረጠው የኢንተርኔት አገልግሎት ይህ ዘገባ እስከተጠናቀረበት ሰዓት ድረስ አለመለቀቁን ጠቁመዋል የኢንተርኔት አገልግሎት መቋረጡን ሙሉ በሙሉ የኢንተርኔት ዳታ እንዳይበራ የተደረገ መሆኑንም የተናገሩት ነዋሪዎች ስልካቸው ላይ ዳታ እንደማይበራ ተናግረዋል የኢንተርኔት አገልግሎት መቋረጡ ምክንያት በግልጽ አለመታወቁን የገለጹት ነዋሪዎች የኢንተርኔት አገልግሎቱ ከመቋረጡ በፊት ከባድ መሳሪያ ተኩስ ከርቀት መስማታቸውን ጠቁመዋል የከባድ መሳሪያ ድምፅ የሰሙት አንድ ጊዜ ብቻ መሆኑን የጠቆሙት ነዋሪዎቹ ተኩሱ ከየት አካባቢ እንደሆነ መለየት አልቻልንም ብለዋል አዲስ ማለዳ ስለ ኢንተርኔት መቋረጥ ከኢትዮ ቴሌኮም ለማግኘት የሞከረው መረጃ የስራ ኃላፊዎች ስልክ ብንደውልም ስልክ ባለማንሳታቸው ለጊዜው ምላሽ ማካተት አልቻልም ሲል በዘገባው ላይ ማስፈሩም ተመልክተናል የአማራ ብሔራዊ ክልላዊ መንግሥት ማምሻውን መግለጫ እንደሚሰጥ ተሰምቷል ሙሉ መግለጫውን ተከታትለን የምናቀርብ ይሆናል አብራችን በመቆየት አዳዲስና ዘውትር መረጃዎችን ወደ እናንተ የምናደርስበትን ይህን ቻናል ላይክ ሰብስክራይብ ሼር እንድታደረጉም በአክብሮት ጋብዝናል ናይጄሪያ የድምፅ በክለት ምክንያት ሆኗል የተባለውን ዶሮ ባለቤቱ እስከ ነገ አርብ ድረስ እንዲያርደው ፍርድ ቤት አዘዘም። የናይጄሪያ ፍርድ ቤት ከጎረቤቶች ድምፅ ብክለት ቅሬታ ከቀረበ በኋላ ዶሮውን ባለቤት ውስጥ ከነገ አርብ ድረስ እንዲያርደው ትእዛዝ መስጠቱን የሀገር ውስጥ መገናኛ ብዙሃን ዘግበዋል በሰሜናዊ የካኖ ከተማ የሚገኘው ፍርድ ቤት ሁለት ጎረቤቶች እንቅልፋተናል ልቅ በሆነው የዶሮ ጮኸት ተማረናል ሲሉ በዶሮ ባለቤት ላይ ክስ መስርተዋል። ከጎርቤቶቹ አንዱ የሆነው የሱፍ መሐመድ ለፍርድ ቤቱ እንደተናገረው የዶሮ መጮ የተረጋጋ እንቅልፍ ለማግኘት መብቴን አሳጥቶኛል ሲል ተናግሯል የዶሮ ባለቤት ኢሳኩ ሹአይቡ ለፍርድ ቤት እንደገለጸው ዶሮ ለስቅለት በዓል እንደገዛው ና ለቤተሰቡ ግብዣ ለማድረግ በማሰቡ መሆኑን በማንሳት እስከ ነገ አርብ ድረስ ቀነገደብ ሰጠኝ ሲል ጠይቋል ዳኛ ሀዲማ ዋሊድ ጥያቄውን በመቀበል ዶሮ በአካባቢው እንዳይዘዋወርና ነዋሪዎችን እንዳይረብሽ አስጠንቅቀዋል ባለቤቱ በገባው ቃል መሰረት አር ብለ ዶሮን ማረድ ያለበት ሲሆን ይህን ካላደረገ ቅጣት እንደሚጠብቀው ተገልጿል በመላው ዓለም በነገ የስቅለት በዓል የሚከበር ሲሆን የፊታችን እሁድ ክርስቶስ ትንሣኤ በዓል ይታሰባል